ኑሮና ቢዝነስ ኑሮና ቢዝነስ ኑሮና ቢዝነስ ጤና ይስጥልኝ ተመልካቾቻችን፣ ይህ ሳምንታዊ ኑሮና ቢዝነስ ፕሮግራማችን ነው። በዛሬው ፕሮግራማችን ስለ ኢትዮጵያ የወቅቱ የኢኮኖሚ እንቅስቃሴ ትኩረት አድርገን ውይይት እናካሄዳለን። በቅርቡ የኢትዮጵያ ብሔራዊ ባንክ ገዢ ኢኮኖሚ መቀዛቀዙን አመልክተው መግለጫ ሰጥተው ነበረ። ኢኮኖሚው እየተቀዛቀዘ መሆኑን ገልጸዋል፣ ወይም ደግሞ በሌላ አገላለጽ መቀዛቀዝ ታይቶበታል ብለዋል። እና እኛም ይህን መነሻ አድርገን የኢትዮጵያ ኢኮኖሚ በአሁኑ ሁኔታ እንዴት እየተንቀሳቀሰ ነው? መቀዛቀዝ እየታየበት ነው ወይ? ከታየበት ምክንያቶቹ ምንድን ናቸው? መፍትሄውስ ምንድን ነው? ከዚህስ እንዲወጣ ምን መደረግ አለበት? በሚል ዙሪያ ሀሳባቸውን የሚያካፍሉን ሁለት ባለሙያዎች ይዘን ቀርበናል። አብራችሁን ቆዩ። ኑሮና ቢዝነስ እንኳን ደህና መጣችሁ። እንግዲህ በቅርቡ ነው፣ አንድ ወር ይሆነዋል፣ የኢትዮጵያ ብሔራዊ ባንክ ገዢ ኢኮኖሚው መቀዛቀዝ ታይቶበታል ብለው ነበርና፣ ለመሆኑ በእናንተ እይታ የኢትዮጵያ ኢኮኖሚ በምን እንዴት ትገልጹታላችሁ? በዚህ ጉዳይ ላይ እንድንመካከር ስለተፈጠረው ምድል እጅግ አድርጌ አመሰግናለሁኝ። እንግዲህ የኢትዮጵያን ኢኮኖሚ የመጀመሪያ ዩኒቨርሲቲ የኢኮኖሚክስ ዲፓርትመንት ገብተ ስትማር ኢኮኖሚክስ ምንድን ነው ሲባል ሳይንስ ኦፍ ኮመን ሴንስ ይላል። ማንም ሰው በኮመን ሴንስ ኢኮኖሚ መረዳት ይችላል በተዘዋዋሪ። ስለዚህ ማንም ኢትዮጵያዊ የሆነ እዚህ ሀገር በተለይ ላለፉት 4-5-6 ዓመታት 10 ዓመታት የኖረ ሰው የኢትዮጵያ ኢኮኖሚ ከየት ወደ የት ምን ይመስላል የሚለውን ነገር በትንሹ ለመናገር ይችላል ለማለት ፈልጌ ነው። እንግዲህ የኢትዮጵያ ኢኮኖሚ ተቀዛቅዘዋል ወይ ለሚለው መልሱ አዎ ነው። ብዙም የሚያጠያይቅ አይደለም። ግን ምንድን የተቀዛቀዘ የሚለውን ነገር ነው ዋናው። ያን ደግሞ ለማውራት የአንድ ሀገር ኢኮኖሚ እንዴት ነው የሚለካው የሚሉትን ነገሮችን ማየት መቻል አለብን። እንግዲህ የአንድ ሀገር ሀገራዊ ኢኮኖሚ ወይ ደግሞ ማክሮ ኢኮኖሚ የምንለው ነገር የሚለካው ከሚለካባቸው አንደኛ በሀገሪቷ ውስጥ በተመረተው የምርት መጠን ነው። ጂዲፒ ግሮስ ዶሜስቲክ ፕሮዳክት ወደ ምጥቅል ሀገራዊ ምርት የሚባለው ነው። ይህን መውሰድ ይቻላል። ሌላው ከምርቱም ደግሞ የሀገሪቷ ኢኮኖሚ እንቅስቃሴው ምን ይመስላል የሚለው ደግሞ በውጭ ሀገር የምንልከውና ከውጭ ሀገር በምናስገባው በእሱ መካከል ያለው በንጽጽር ማየት ይቻላል። ምክንያቱም በተለይ በብሔራዊ ባንክ ደረጃ የሚወሩ ነገሮች ከሌሎች ሀገራት ጋር ያለን የኢኮኖሚ መስተጋብር ምን ይመስላል የሚሉትን ነገሮችን ስለሚነግረን ማለት ነው። በሌላው የዋጋ ጉዳይ ነው። የአንድን ሀገር ማክሮ ኢኮኖሚ የት ጋር ያለው ምን ይመስላል የሚለውን ነገር ዋጋ መረጋጋት ችለዋል ወይ? ወረጋ መረጋጋት ችለዋል ማለት ቆሟል ማለት አይደለም። የሚቆም ዋጋ አይኖርም ማክሮ ኢኮኖሚ ውስጥ። ግን እንዲንቀሳቀስ በሚፈለገው ድንበር ውስጥ ነው ዋጋ እንዲንቀሳቀስ የሚፈለገው። በጣም ከወረደ ምርትና ምርታማነት ላይ ትልቅ ተጽዕኖ ያሳድራል። ሰው አያመርትም፣ የሚያበረታታው ነገር የለም፣ ዋጋ አነስተኛ ነው ይላል። ዋጋው ደግሞ በጣም ከፍ ያለ እንደሆነ መካከለኛ ገቢና አነስተኛ ገቢ ላይ ያለው ማህበረሰብ አንደኛ ወደ ምርትና ምርታማነት መግባት አይችልም። ምክንያቱም ግብአትን ገዝቶ ስለሚሰራ ማለት ነው። ሁለተኛ ደግሞ የሚጠቀማቸውን ነገሮችን ገዝቶ ለመጠቀም ራሱ ለራሱ ለፍጆታው ያስቸግረዋል። ስለዚህ ዋጋን እናያለን ማለት ነው። እና እነዚህ የስራ እድል በተለይ የስራ እድል አንዱን እንግዲህ ሀገር ማክሮ ኢኮኖሚ የምንለካው ወይ ደግሞ የአንድ ሀገር የጥቅል ኢኮኖሚ ችግር ናቸው ከሚባሉት ውስጥ አንዱ ስራ ነው። ስራ አጥነትና ስራ ማግኘት ነው። ስራ አጥነት ማለት አንዱ ብዙ ጊዜ በእንደዚህ አይነት ብዙሃን መገናኛ ስንናገር የታለ ሰው ሁሉ ስራ የለውም እኔ ስራ የለኝም ይላል። አንድ ሀገር ጥሩ የስራ እድል ፈጥራለች ማለት ሰው ሁሉ ስራ አለው ማለት አይደለም።
ናቹራል ሬት ኦፍ አንኤምፕሎይመንት የሚባል አለ። በተፈጥሮ ናቹራሊ ስራም ማግኘት የለበት ፐርሰንቴጅ ሁሉ ግዚያ አለ። ፐርሰንቴጅ አለ በየሀገሮች የየራሳቸው አለ። ስለዚህ ግን ከእንደዛ አይነት ለምሳሌ አሜሪካ ከ10% በላይ ሲሆን Exactly. ዛበታሲዮን ምናምን ሌላ ሀገሮች ደግሞ 15% ግን የኛ በጣም ብዙ ነው። የኛ ብዙ ነው። የኛና ቁጥሩን አናውራ ግን ጽንሰ ሐሳቡን እናውራ። ስለዚህ የእስራኤል ድል ፈጠራው ደግሞ የእስራኤል ድል ማግኘቱ የት ነው የሚለው ነገር ነው። ስለዚህ እነዚህ ማክሮ ኢኮኖሚክ መለኪያዎችን ብንወስድ ሀገራችን ባለፉት 3 እና 4 አመታት 5 አመታት የነበረነበትን ሁኔታ እናቃለን። በእንደዚሁም ደግሞ ያለፉት 10 እና 20 አመት የኢትዮጵያን እድገት መሰረት የሆነው ያሰራር ዘዴ ማየት ይቻላል። ከነዛ አንጻር ስታይ መንግስት መር የልማት አካሄድ ነው ያ ማለት ነው። አብዛኛውን የልማት ስራዎችን ሁሉ በግንባርነት ሲመራ የነበረው የግሉ ክፍል ኢኮኖሚ ሳይሆን መንግስት ነው የመረ በመንግስት ብድር ለመንግስት በሚሰጠው እርዳታ ሲሰሩ የነበሩ ትላልቅ ኢንፍራስትራክቸሮችን ነው መስራት ለማድረግ አሁን ወደ ምክንያቱ እየገቡ አይደል? ወደ ምክንያቱ እንመጣለን ግን ወደ አቶ እንዳልካቸው እንመጣለውና እስቲ ያሉት ስለአሁኑ የኢኮኖሚ ቅስቀሳ ስለ በተለይ ደግሞ ቀደም መቀዛቀዙ አለ መቀዛቀዙ የርሶ እይታ ምንድነው የሚለው ነገር ከሀገራችን አጠራርገው ይግለጹልኝና ኦኬ ያ እንግዲህ ምን ለማለት ፈልገ አው ትክክል ነው። ስለዚህ ኢኮኖሚው ተቀዛቅዟል ነው የው በውጭ ሀገር የሚገባ ኤክስፖርት ቮሊዩማችን ቶታል ኤክስፖርት ቫሊዩአችን ከሌላው ጊዜ ከነበረው ይልቅ መቀዛቀዝን አሳይቷል። ይሄ ነው ሁለተኛ የሥራ እድል ፈጠራ ሬቱ በጣም ተቀዛቅዟል። ከተቀዛቅዟል ብቻም ሳይሆን ምናልባትም በታሪክ ካለንበት አንኤምፕሎይመንት ሬት ትልቅ የሆነ የሄደበት ሁኔታ ነው ያለው። በሀገር ደረጃ ምርትና ምርታምርት የምርት ደረጃው በብዙ ምክንያት ቀንሷል። ምክንያቶቹን እንግዲህ በኋላ እናወራለን ብለዋል። ሌላው ትራንዛክሽኖች ናቸው። ትራንዛክሽኖቹ ተቀዛቀዟል እና ትራንዛክሽን ከተቀዛቀዘ ምርት ያገር መለኪያ ምጣኔ ሀብት መለኪያ የሆነው ምርት በጣም ከቀነሰ በጣም ማለትም ሳይሆን ከቀነሰና ወሚፈልገው ደረጃ ማደግ ካልቻለ ወደሚፈልገው ደረጃ መሄድ ካልቻለ የሥራ ዕድል ፈጠራ ወደሚፈልገው መሄድ ካልቻለ የዋጋ ግሽበቱ አፎርድ ወይ ደግሞ ምንድነው ልንችለው ከምንችለው በላይ ሆኗልና በትክክል የኢትዮጵያ ምጣኔ ሀብት ተቀዛቅዟል ማለት ይቻላል ማለት ፈልጌ ነው። አቶ እንዳልካቸው እንግዲህ ከቢዝነስ ጋር ብዙ ቅርበት አላሎት እንግዲህ ከንግዱ ከኢትዮጵያ ንግድ ማህበረሰብ የቀረበ ግንኙነት አሎትና ምን ልበሉት ስራ እንዴት ነው ልበል? እሺ ኢኮኖሚው ተቀዛቅዟል ወይስ አልተቀዛቀዘም ይመስለኛል የመጀመሪያው ጥያቄ። ኢንቨስት ዲጂታ ነው ሪያሊቲው መሬት ላይ ያለውን እውነታ በምናይበት ጊዜ እንግዲህ እንደዚህ ነው እንደዛ ነው ለማለት ኮንክሪት የሆኑ ነገሮችን አስቶ በፊገርስ ኢን ፋክትስ ማስቀመጥ ያስፈልጋል። እንግዲህ ኖርማሊ አገሪቱ ውስጥ የሚመረት ምርት አለ፣ ወደ ገበያ የሚወጣ ምርት አለ፣ ከውጭ የሚገባ ምርት አለ፣ ከውጭ የሚወጣ ኢንቨስትመንት አለ፣ አገር ውስጥ የሚደረግ ኢንቨስትመንት አለ፣ የስራ ፈጠራው አለ። እነኚህ ነገሮች ናቸው እንግዲህ ኢኮኖሚ ውስጥ ያሉትን ዳይናሚክስ እንቅስቃሴዎች የሚወስኑት። አጠቃላይ ነገሩን ስናየው የኢትዮጵያ ኢኮኖሚ እንደምናውቀው በብዙ ሂደቶች ውስጥ ያለፈ ነው። የዛሬ 20 አመት 30 አመት በፊት ከየት ተነስቶ ከዛ በኋላ በምን መንገድ እዚህ ደረሰ የሚለው ነገር ማየቱ ጠቃሚ ነው፣ አሁን ያለውን ነገር ዲስክራይብ ለማድረግ ማለት ነው። በተለይ ደግሞ አሁን ላለፉት 2 3 4 አመታት አካባቢ የተቆየበት የፖለቲካል ሪፎርም አካባቢ ያለው እንቅስቃሴ አቴንሽንም ኤነርጂም ፎከስም ያገኘበትና የወሰደበትን ነገር ስናይ ኢኮኖሚ አካባቢ ያሉትን አሁን የመቀዛቀዝ ነገሮች በቀጥታ ሊገልጻቸው ይችላል። ከአባላት ከተለያየ ቢዝነስ ኮሚኒቲ የሚነሱ የውጭ ምንዛሬ ችግሮች ቶሎ ያለማግኘት፣ እንደምታውቀው የኛ ገበያ የዶሜስቲክ ማርኬቱ ትልቅ ነው በጣም። ነገር ግን በአገር ውስጥ የተመረተ ምርት አይደለም ፕራይመሪሊ እየተጠቀመ ያለው፣ ኢምፖርት ዲፔንደንት ነው። ከውጭ የሚገባ ምርት ነው ኮንሱም የሚያደርገው በብዛት። ምክንያቱም ማኑፋክቸሪንግ ሴክተሩ ለጂዲፒ ያለው ኮንትሪቢዩሽን ዝቅተኛ በመሆኑ ምክንያት፣ ስለዚህ የውጭ ምንዛሬ ኤክስፖርት አንፎርቹኔትሊ ደግሞ ኤክስፖርት ፐርፎርማንሳችንም የወጪ ንግድ አፈጻጸማችንም ዋናው ፊውል ማለት ነው ለኛ ኢኮኖሚ አሁን የውጭ ምንዛሬ
እንደ ሌሎች አገሮች አይደለም ኢፌክቱ አጠቃላይ አገሪቱ ምክንያቱም ገበያውስ ኮንሱም የሚደረጉ ነገሮች በብዛት ኢምፖርት ስለሚደረጉ ኢቭን የአገር ውስጥ ፍጆታን ራሱ አፌክት ያደርጋል የኢንዱስትሪ አካባቢ አንዳንድ ከውጪ ይገባሉ ብለምትላቸው አሉ ኢንዱስትሪዎች እንኳን ፋብሪካዎች እንኳን ገብተስ ትሄድ አብዛኛው ጥሬቃ ከውጪ የሚመጣበት ነገር እና ያለን የቴክስታይል ለዘር እንደዚህ እንደዚህና ስለዚህ የመቀዛቀዙን ነገር ፊት ለፊት ታየዋለ ለምሳሌ አሁን ከስቲል አሁን ከሰብሳራን አፍሪካን አቨሬጅ በላይ ነው ኢኮኖሚው አሁን ያደገ ያለው አሁንም በመንግስትም አሁን እንደዚህ ተከዛክሷል ይላል ትንበያ ባለም አቀፍ ተቋማትም ትንበያ ይሄ ግን ኢፌክቱ primarily ኢኮኖሚ ውስጥ እየገባ ያለው ገንዘብ ከየት ነው ብለህ በምትልበት ጊዜ እስካሁን የነበሩትን የዴቨሎፕመንት የእድገት ፓተርኖች አካሄዶች ስናይ government is the biggest procure ሸማች ነው ገበያ ውስጥ ትልቅ ገዢ ነው መንግስት ትልቅ በጀቱን ለግዢ የሚጠቀምበት ማለት ነው ትልቅ ኢንቨስተር ነው ገበያ ውስጥ ያለበት ትልቅ ፕሬዘንስ አለው መንግስትና የመንግስት ኮሽ መንግስት ባነጠሰ ቁጥር ኢኮኖሚ ውስጥ ገበያ ውስጥ የምታየው ነገር የግል ሴክተሩ ይሄን እንደ ሌሎች አግሮች ያደረ ስላልሆነ ማለት ነው በዛ በጣም ጥሩ ስለዚህ ወደ ምክንያቶቹ ጀማምረውታል እስቲ ዶክተር ቁጥም ቀደም ጀማምረውታል ያ ምክንያቶቹ ምን ዋናው አንኳር አንኳር ብዙ ሊጠቀስ ይችላል ግን አንኳር አንኳር የሆኑ ምክንያቶች ምንድናቸው ለዚህ ኦኬ እንግዲህ ለነዚህ መቀዛቀዝ ምክንያት የሆኑ የመጀመሪያ ግንባር ቀደሙን ሊወስዳል ብዬ ነው ማስበው የሀገራችን የደህንነትና መረጋጋት ሁኔታ ትልቁን ቦታ ነው የሚወስደው ብዬ ነው ማስበው መንግስትም አምባሳውን ድርሻ በመጣኔ ሀብት ውስጥ እየተጫወተ ነው ይላል ያለ ነው በዛውም መጣን ደግሞ የገሉ ክፍለ ኢኮኖሚ ከጥቂት አመታት ወዲ ማንሰራራትና የተሻለ እንቅስቃሴ ማሳየት ጀምሯል ያለፉትን ሁለትና ሶስት አመታትን ግን سنመለከት ብዙ መስተጓጉሎች ተፈጥሯል አንድ ቀን የአንድን ቢዝነስ ኮሪደር መዝጋት የአንድ ቀን ተጽዕኖ አይደለም የሚያመጣው ማልቲፕላየር ኢፌክት ነው ያለው ከዚህ በፊትም መልሰን መላልሰን سنናገር እንደነበረው የዛሬ 2 አመት እዚህ ቻገር ውስጥ እንቅስቃሴ ሲጀመር በብዙሃን መገናኛ سنል የነበረው ይሄን ነው የዛሬዋን ውጤት በሚቀጥሉት 4 እና 5 አመታት ፍሬውን እንበላለን سنል የነበረው ስለዚህ ቶታሊ መንገድ የሚዘጋባቸው ግዚያት ነበሩ ይሄ ቶታል ትራንስፖርት አንዲት ነገር ብቻ እስቲ አንዲትን የለስላሳ ፋብሪካን እንውሰድ የለስላሳ ፋብሪካ ከአንድ ቦታ ተነስተው በመላ ኢትዮጵያ ነው የሚሰራጨው ለአንድ ሁለት ቀን ወይ ለሶስት ቀን መንገድ ሲቋረጥ ለስላሳ ፋብሪካው ይቆማል አጓጓዡ ይቆማል ሆልሴለሩ ምንድነው ይሄ በገፍ የሚያከፋፍለው ይቆማል ቸርቻሪው ይቆማል አውራጁም አለው አውራጁ ለነዚህ ሁሉ ትስስር ነው ያለው ማለት ነው ስለዚህ የሰላምና የደህንነት ጉዳትን እኛ ነገር سنናስቦ እስከ ቅርብ ወራት ድረስ ወደ ምዕራብ አከባቢ የነበረው ማየት እንችላለን ከዚህ ተነስተው በወለጋ አድርጎ ወደ ቤኒሻንጉል ብሔራዊ ክልላዊ መንግስት የሚሄደውን ወደ ገምቤላ የሚሄደው ማየት ይቻላል እስከ ቅርብ ጊዜ ድረስ ትልቅ መሰናክሎች ነበሩትና ለሳምንት ለሁለት ሳምንታት ሙሉ ቶታል ቢዝነስ የሚዘጋባቸው ጊዜያት ነበሩ ይሄ ጊዜ ደግሞ የቡና ለቀማ ጊዜ ነው የእርሻ ጊዜ ነው ሰብል የማይሰበሰብባቸው ወቅቶች ነበሩ ከደረሱ በኋላ ማለት ነው ወደ ደቡብ ያለውን እስከ ዛሬ ድረስም ያለው ነው ማየት እንችላለን ወደ ደቡብ ኢትዮጵያ መንገድ ያለው ሰላም ትልቅ ተዚኖ ተጫውቷል ማለት ነው የዛሬ ሁለት አመት ሲዘጉ የነበሩ ፋብሪካዎች አሁን ውጤቱን ዛሬ ያየን ያለ ነው ስለዚህ ከሰላም ጋር የተገናኘው ነገር በእንደዚህ መውሰድ ይቻላል ማለት ነው ሁለተኛ እንግዲህ የኢትዮጵያን የምጣኔ ሀብት ጎዳናዋን سنመለከት አንበሳውን ድርሻ ሲጫወት የነበረው መንግስት ነው ብለናል ፐብሊክ ኢንቨስትመንቱ በጣም ትልቅ ነበር በመንገድ ስራ ላይ በባቡር ስራ ላይ ግድቦች ላይ ፋብሪካዎች ላይ ትላልቅ በጋ የተባሉትን ፕሮጀክቶች ሲሰሩ የነበረው በመንግስት ኢንቨስትመንት ቀደም ሱም እንዳለ በመንግስት የግዢ መጠን ነው እነዚህ ነገሮች ሲፈጸሙ የነበረው አሁን መንግስት ገስቶ አቀሙን ያሟጣጠበት ደረጃ ላይ ያለ ነው የሀገራችን ሁኔታ سنመለከት ማለት ነው ምክንያቱም የኢትዮጵያን ክሬዲት ሬቲንግ سنል ኢትዮጵያ እንደዛ ዛሬ 5 6 አመት እንደነበረው መበደር ትችላለች ወይ የሚሉት ነገሮች አሉ እነዛ የዛሬ 10 20 አመት የተበደርናቸው ብድሮች
የምንከፍልባቸው ግዚያት ነው የምንከፍላቸው ግዚያት ደርሰዋል። ስለዚህ እንደ ዛሬው 5 እና 6 አመት መንግስት ኢን ሂውጅ ተበድሮም ሆነ በሌላ ነገር ኢንቨስት ማድረግ የሚችልበት ሁኔታ ላይ አይደለንም። ይሄን ነገር ደግሞ ጠቅላይ ሚኒስትሩም በግልጽ ተናግረዋል። ብድሮችንም የመክፈያ ጊዜውን ማራዘም እና እነዚህ ሁሉ የመጡት ስትራቴጂዎች ያለንበትን ሁኔታ ነውና እስከ ቅርብ ጊዜ ድረስ አሁን ተቀይሮ ሊሆን ይችላል የነፍስ ወከፍ እዳችን ወደ 260 ምናምን ዶላር ጋደማ ደርሷል እንዲያንዳንዱ ኢትዮጵያዊ ማለት ነው። ስለዚህ ያ ሁሉ እነዚህ ኢንቨስትመንቶች እንደ ተናንትናው የሥራ ዕድል ፈጠራው ብዙ ነገር ቡም እንዳያደርግ አድርጎታል። ኑሮና ቢዝነስ ምክንያቶቹን አይ ቲንክ በሁለት ከፍሎ ማየት ጥሩ ይመስለኛል። አንዳንዶቹ ሂደቶች ናቸው፣ አንዳንዶቹ ችግሮች ናቸው። process and problems ብሎ ከፋፍሎ ማየቱ ጠቃሚ ይመስለኛል። እንደ ሂደት ዲስክራይብ እናረጋቸው ከምንችላቸው ዋና ዋናዎች ውስጥ የመጀመሪያው ታሪካዊ ዳራው ነው። የኢኮኖሚው የመጣበት ታሪካዊ ዳራ ማለት ነው። የዛሬ 2025 ዓመት አካባቢ ጀምሮ ይሄ ኢኮኖሚ ከዜሮ ጀምሮ እንቅስቃሴ በሚጀምርበት ጊዜ ልማታዊ መንግስት በሚል ማዕቀፍ ውስጥ መንግስት ኢኮኖሚ ውስጥ ፊታውራሪ መሪነቱን ይዞ የእድገትን ኢኒሼት ለማድረግ ፕራይቬት ሴክተርን ክራውዲን ለማድረግ የሚያስፈልጉ ቅድመ ሁኔታዎችን የማሟያ የመሰረተ ልማት ግንባታዎችና የተለያዩ ሁኔታዎችን ለማሟላት የፊት ሚናውን ይዞ በሚንቀሳቀስበት አካሄድ እድገቱ ተጀመረ ማለት ነው። እንግዲህ በልማታዊ መንግስት አስተሳሰብ የመንግስት ፊታውራሪ ሚና ኢኮኖሚ ውስጥ ተይዞ በሚታደግበት ጊዜ ቀስ ያለ ለግሉ ዘርፍ እየሰጠ ለግሉ ዘርፍ እያስረከበ ኤግዚት ስትራቴጂውን አስተካክሎ ማርሹን እያበረደ እሱ የዛኛውን ማርሽ እያሞቀ የሚሄድበትን ባላንስ ይዞ መሄድ ያስፈልጋል። የሌሎች ሀገሮች ልምዶች የሚያሳየን እንደ ደቡብ ኮሪያ ያሉት ከልማታዊ መንግስት ፖሊሲ ፍሬም ብዙ ተጠቃሚ የሆኑ ሀገሮችን በምናይበት ጊዜ ማለት ነው። አንፎርቹኔትሊ ይሄ ሂደት ማርሹን መቀየር በሚገባው ቦታ ላይ እየቀየረ አልመጣም። በተለይ ላለፉት የተወሰኑ አመታት ጀምሮ አስፈላጊ የሆኑ ቅድመ ሁኔታዎችን መንግስት ካስተካከለ በኋላ አንካራ የሆነ የግል ዘርፍ እየፈጠረ እያስረከበ የመውጣት ነገር ይጠበቅበት ነበር። እዛ ጋር የረፈደባቸው አንዳንድ ነገሮች እናያለን። ሲፕተሙን ስናየው ማለት ነው። ለአንድ ኢኮኖሚ ወሳኝ ግብአት የሚሰጥ ለእድገቱም ቀጣይነት ዋስትና የሚሰጥ የማኒፋክቸሪንግ ዘርፍ ነው። የኢንዱስትሪያላይዜሽን ነው። ኢንዱስትሪያላይዜሽን በፍጥነት ባደግንበት መጠን አልተሳካልንም። ኢንዱስትሪያላይዜሽኑ በዛ መንገድ አልሄደም። ይሄ ምን አይነት ኮምፕሊኬሽን አመጣ? ኢምፖርት ዲፔንደንት ኢኮኖሚ አደረግን። ምክንያቱም አሁን ኤክስፖርታችን በኢምፖርታችን 5-1 6-1 ነው እየተመረ ያለው። ከፍተኛ የሆነ ኢምባላንስ አለው። ይሄ የመጣው ምንድነው? ይሄ ጉድለት የመጣው በምን ምክንያት ነው? ማኒፋክቸሪንግ ባለመጠናከሩ ነው። 5-6% ነው ጂዲፒ። እንደዚህ በፍጥነት የሚያድግ ኢኮኖሚ ቢያንስ 18-20-25% ጂዲፒውን ከማኒፋክቸሪንግ ማግኔት ካልቻለ እንዲህ አይነት ነገር መፈጠሩ አይቀርም። ይሄኮ አሁን ከኬንያ በላይ ትልቅ ኢኮኖሚ እኮ ነው። the biggest economy in the region import dependent የሆነ ኢኮኖሚ በFDI ብቻ ሰስቴል ታደርገው አይችልም። domestic የሆነ broad base ሰፊ መሰረት ያለውን የግሉ ዘርፍ domestic የግሉ ዘርፍ ማጠናከር አንደኛው ሂደት እሱ ነው። ሂደት ላይ ላግ ያደረግነው ማርሽ መቀየር ባለብን ቦታ ላይ ማርሽ አለ መቀየራችን። መኪና የነዳ እኮ ዳገቱ already ከጀመረ በኋላ ብትቀይረው ፍጥነቱን ይቀንስብሃል። እንደዛ አይነት ሂደቱ ላይ መጨረሻ ላይ ወደ ፕሮብለም የተቀየረበት አንደኛው ነገር እሱ ነው። እንደ ችግር የምታየው ነገር ይሄ ወቅታዊ ሁኔታዎቹ ናቸው። ከሰላምና መረጋጋት ጋር ተያይዞ ይሄ ኢኮኖሚ ያደጋ አይደለም። ሾክ አብዞርብ ማድረግ አይችልም። ትንሽ ነገር ኮሽ በሚልበት ጊዜ አቅርቦቶች ይስተጓጎላሉ። ቤዚክ የሆኑ አቅርቦቶች ሁሉ ይስተጓጎላሉ። ያ ደግሞ ከኢኮኖሚ አልፎ ማህበራዊና ፖለቲካዊ ነገሮችን ሁሉ ያንቀሳቅሳል። ይሄ አለመረጋጋቱ ደግሞ ትልቅ ኢፌክት ያመጣው ምንድነው? የዩዝ አንኤምፕሎይመንት የወጣት የሥራ እድል ፈጠራ ስራችንን አፌክት አደረገው።
ይሄ በጣም ሲሪየስ ጉዳይ ነው። አሁን በየቀኑ ይሄ ኢኮኖሚ የኢትዮጵያ ኢኮኖሚ በየቀኑ 5500 ስራዎችን ፈጥሮ ማቅረብ ይጠበቅበታል። በአመት ወደ 2 ሚሊዮን ማለት ነው። ይሄ ትልቅ ጫና ነው። በየቀኑ ፓይል አፕ የሚያደርግ ፕሮብሌም አለ ማለት ነው። እየተደረበ የሚሄድ ማለት ነው። ይሄ ደግሞ ካዛኛው population ደግሞ የኢትዮጵያ ህዝብ ወጣት ነው። አዎ ይሄ ወጣት እድሜ የሚገኝ ማለት ነው። Africa is the youngest continent እና ለproduction ለmanufacturing ለindustry በጣም የተመቸች ናት። ነገር ግን industrialization በእንደዚህ አይነት ነገሮች ሲስተጓጎልብህ ይሄኛው blessing ወደ curse ነው የሚቀየረው። በጣም በጣም ትልቅ የሆነ problem የሚፈጥርብህ ጥሩ ለተጠቀምበት የምትችለው አገር ለተገነባበት የምትችለው variable ይዞህ ሊጠፋ የሚችልበት ሁኔታ ይፈጠራል ማለት ነው። ጥሩ opportunity እኮ ነው፣ ጥሩ ነገር ነው። ብዙ ሀገራት የሌላቸው ሀብቶች ናቸው እነኚህ። እና እነኚህ ነገሮች ፕሮብሌሞች ናቸው። ሁለቱ basic problem አርግልናያቸው እንችላለን። ያለ መረጋጋት ከሰላም ጋር ተያይዞ ያለው የኢኮኖሚው performance shock absorbing capacity ስለሌለው የተፈጠሩ ነገሮችና use ላይ ያለው use ደግሞ victim ነው ማለት የፖለቲካል ቪክቲም ነው። የተለያዩ ሶሻል ክራይሲሶች ቪክቲም ነው። ዩዝ ደግሞ የነ ፊውቸር ኦፍ ዘ ካንትሪ የነገይቷን ኢትዮጵያ እንዴት ትሆናለች፣ ኢኮኖሚው እንዴት ይሆናል ነገ የምትለውን ነገር ማየት ከፈለክ ወረድ ብለህ ሰፈር ውስጥ ያሉትን ወጣቶች ማየት ነው። ሌላ ነገር አያስፈልግህም። እነኛ ላይ የሚሰራው ስራ የነገ ኢኮኖሚ፣ የነገ ፖለቲካ፣ የነገ ማህበራዊ ሁኔታዎችን የሚወስኑ ነገሮችን ታያለህ። ኑሮና ቢዝነስ አሁን እንደገለጹት አስፈሪ ነው ወይ ወይም ደግሞ ያሳስባል ወይ? ምክንያቱም የሥራ አጥነት ችግሩን ማይተን አሁን ያለው መቀዛቀዝ የኢኮኖሚ ሁኔታውን ማይተን በቅርቡ ደግሞ በኢትዮጵያ ከ8 ሚሊዮን ነጥብ በላይ የዕለት ምግብ እርዳታ እየጠበቁ ናቸው የሚል መግለጫን በቅርቡ መንግስት አውጥቷልና ምን ያህል ያሳስባል? አፍሪካን the next gross frontier ተብላ ዲስክራይብ የተደረገችበት አንደኛው ምክንያት ዩዝ ነው። ይሄኮ point of attraction ነው። point of እንትን የኛ ውበታችን እኮ ነው። አዎ exactly ወደ ስራ ካስገባንበት አው ትክክል ነው። እና ከዛ ነው መነሳት ያለብን። አሁን በሂደት ውስጥ ያጋጠሙን ችግሮች ላይ ካፒታላይዝ ተጨምሮ የተፈጠሩ ነገሮች አሉ። አሁን እኮ የማህበራዊ አለመረጋጋቶች ፖለቲካዊ አለመረጋጋቶች ራሱ ቤዝ የሚያረጉት ይሄንን ስራ ላይ ያልተጠመደ ወጣት እኮ ነው። እነሱን ነገሮች ሁሉ በጣም በትምህርትና በስራ መያዝ አለበት ወጣቱ በደንብ። እስቲ ዶክተር ጉቱ እዚህ ላይ የሚጨምሩት ነገር ካለ አሁን ያለንበት ሁኔታ ምን ያህል አሳሳቢ ነው ወይም ደግሞ አስፈሪ ነው ልበለው? ምን ያህል ያሳስብ ይገባል? ምክንያቱም ቀደም ገልጸናል መቀዛቀዝ አለ። አሁን ደግሞ አቶ አንደልካቸው እንዳሉት ወጣት አደጋው ልዩ ይሆናል። ምክንያቱም አብዛኛው ህዝባችን ወጣት ነው። ከዚህም ደግሞ እንደገና የአንኤምፕሎይመንት የስራ አለማግኘት ችግር አለና ይሄ ምን ያህል ሊያሳስበን ይገባል? በርግጥ አያስፈራም ወይ ለሚለው እንፈራለን ካለን ሎጂካሊ አይሆንም። ፈርተን የትም መድረስ አይቻለም። አያሳስብም የሚለው ግን 24 ሰዓት ሙሉ ነገሩ የሚመለከታቸው ሰዎች ማሰብ አለባቸው። በጣም ያሳስባል። ለምንድን ነው የሚያሳስብ የሚለው ነገር ነው። አንደኛ በጃችን ላይ ያለው እሳት ከተጠቀምነው ስራ የሚሰራ እሳት ነው አይደለም እንዴ? ቤት አብስለን ምን ባላው እሳት እዚህ ቻለም ላይ ባይኖር ምን መሆን እንደሚችል ማሰብ ይቻላል ማለት ነው። እሳት ግን ከቁጥጥር ውጪ ከሆነ ደግሞ ምን ሊሆን እንደሚችል ነው። ይሄን ወጣት እንደ እሳት ነው። እኛ ልክ ችግሩ ውስጥ ስለገባን ነው እንጂ የሚያሰጋን labor is resource ኪስ ውስጥ እንዳለው ብር የሰው ኃይልም resource ነው። land መሬት የሰው ኃይል እና ካፒታል ብለን ነው የምጣኔ ሀብት መዋለ ነው አይብለን ምን ቆጥረው። ስለዚህ እንደ ትልቅ ለዚችን ሀገር ምጣኔ ሀብትን ትራንስፎርም ለማድረግ ትልቅ ኃይል ነው። ለምንድን ነው በጣም ህፃን የሆነው ቢበዛ ወይ ደግሞ በጣም በእድሜ የገፉ ቢበዛ እንደዚህ አይነት ታዳጊ ሀገር ኢኮኖሚን ትራንስፎርም ለማድረግ ምን ያክል ያስቸግር የነበረ የሚለው ነው። ስለዚህ ትልቅ ኦፖርቹኒቲ ነው፣ ትልቅ ሪሶርስ ነው።
ኢትዮጵያን ለመለወጥ ወይም ደግሞ ለወደፊቱ የዚችን ሀገር እጣ ፈንታ ለመወሰን አለኝ ብለን እጃችን ላይ እንደስቶክ የምንይዘው ነው። ነገር ግን አሁን ቀደም አንድ የጠቀስከው ነገር አለ። ባለፈው ሐሙስ ለት ኢትዮጵያ መንግስት ዲክሌር ያደረገው የ8.5 ሚሊዮን ተረጂ አሉ ብሏል። ለዛ የሚያስፈልገው ብዙ ቢሊዮን ዶላር ነው በቁጥር ማስቀምጣውታል። እንደጋጣሚ ሆኖ የዛላውንቺን ጉላይ ነበርኩኝና ይሄ ግዲ ወደ 10 ሚሊዮን የሚጠጋ የሴፍቲ ኔት ተጠቃሚ ውጪ ናቸው። እነዚህ ነገሮችን سنመለከታቸው ከፊል ለፊታችን የተጋረጡንን ሁኔታዎችና ችግሮችን ማየት ይችላል። ግን የሚያስፈራ ነገር ነው ማለት ደሞ ዓለም ያን ያክል ፍርቱ በቃ ኢትዮጵያ የወደፊት ጉዞዋ ልደናቀፍ ነው ወይ የሚያስብልም አባባ ነገር መሆን የለበትም። ግን ለማለት የፈለኩት ምንድነው በእጃችን ያለው የሰው ኃይል ብርቅ ነው ትልቅ ነው ለትልቅ ነገር አይደለም ለዚች ሀገር ልማት እድገት ብቻ ኤክስፖርታብል ሌበር ፎርስ ማድረግ ይቻላል። የግድ ጨርቃ ምርቶ ብቻ ማላካለም ሰው ወደ ውጭ ሀገር ኤክስፖርት ማድረግ ይቻላልና ስኪልፉል አድርገን አሰልጥነን አስተምረን ክህሎት የጨበጠ የሰው ኃይል ብናል ማሰብ ነው እንጃለብን ምን እንጂ ቀደም ትንሽ ነካክታችሁታል ሁለታችሁም የመንግስት ኢንቨስትመንት መቀነሱ ማለት ነው። መንግስት ትንሽ ነገር ኢንቨስትመንቱስ ከኢንቨስትመንት እጁ ሳብ ሲያረክ ብዙ እስከታች ያለው እስከ ቸርቻሪ እስከ አከፋፋይ እስከ ኤክስፖርተር አምጪ ምናምን ሁሉም ይነካል። ስለዚህ ዋናው ምክንያት ይሄ ነው። መንግስት ዋና ኢኮኖሚ አንቀሳቃሽ በሆነበት ሀገር መንግስት ከኢንቨስትመንት ሲቀንስ ዋናው እንቅፋት የሆነው ይሄ ነው የሚሉ አሉና ዶክተር አብይ ደግሞ ይዛኔ በደንብ እንደገለጹት ከአንድ ወር ነው አንድ ወር ተኩል ወይ ሁለት ወር ለፓርላማ ሪፖርት ሲያቀርቡ ከዚህ በላይ ኢንቨስት ማድረግ ማለት እዳችንን ምንከፍልበት ጊዜ ስለደረሰ ማንከፍልበት እንዳይሆን እንዳይበዛብን ከሚል አንጻር ነው መመለስ እንዳይቸግረን እዳ መመለስ እንዳይከብደን ከሚል ነው ያነሱትና እዚህ ላይ ያለው አሳጥራችሁ እንዳልኳችሁ አጭር ደቂቃነች ያለችና ያሳጥራችሁ እሱ በጣም በጣም ምርጥ አድርጎ ያስቀመጠው አንድ ነገር አለ። ዴቨሎፕመንታል ስቴት ሊማታው የምንለው መንግስት በዚህ ሀገር ሰርቷል። በመጀመሪያ ደረጃ ሁላችንም መቀበል ያለብን ሊማታው መንግስት የሚለው ሰርቷል። ግን እንደሚፈልገው ሰርቷል ወይ የሚለው ነገር ዋና መስራት ነው። ደቡብ ኮሪያ ላይ እንደሰራ ሂንድ ላይ እንደሰራ ቻይና ላይ እንደሰራ ኢቭን ጃፓን ላይ እንደሰራ ሰርቷል ወይ እዚህ ሀገር? እዛ ሀገር እንደሰራ አልሰራም እዚህ ሀገር? ብዙ የራሱ ውስጥ ገብተን ብንናገር ብዙ የዴቨሎፕመንታል ስቴት አፕሊኬሽን እኛ ሀገር በሌላው ሀገር ሙሉ በሙሉ ኮንሰፕት ኢምፕሊመንት በሚደረግበት አይደለም ኢምፕሊመንት የተደረገው። ሆኖም ግን ዴቨሎፕመንታል ስቴት ሰርቶ ፈጣን እድገት ማስመዝገብ ተችሏል። አንዳንድ ሁሉ ጊዜ ምንድነው ብሎ ሀገር አድጋለች ትላላችሁ ብዙም ሀገር አው ሀገር አድጋለች የእድገት መለኪያዎቹን ብዙ አንስተን ማውራት ይቻላል እሱ ለአሁኑ እንተውና። ስለዚህ ነገር ግን ማርሽ መቀየር በነበረበት ጊዜ ላይ አልተቀየረም የሚለው መሰረታዊ ጉዳይ ነው። መንግስት ዘላለም ነጋዴ ሆኖ መቀጠል አይችልም። ምክንያቱም የመንግስት መሰረታዊ የኢንቨስትመንት ምንጭ ብድር ነበረ እና እርዳታዎች ነበሩ። ብድር ደሞ ጣሪ አለው። ከኛ በላይ በብድር የተዘፈቁ አሉ ወይ? በጣም አሉ ከኛ በላይ። ሌሎች ትላልቅ አገሮች የብድር መጠናቸው ከጂዲፒያቸው አንጻር ስታይ ከኛ በጣም የሚሄዱዋል። ነገር ግን የነሱ ምጣኔ ሀብት የመክፈል አቂሙና ብድሩ ምን ያህል ተጠቀምክበት ኤግዛክትሊ ኢኮኖሚው ላይ ምን ያህል አንቀሳቀስከው ብድሩ ምን ያክል መጥቶ ለሚፈልገው አላማ ኤፊሽንት እና ኢፌክቲቭ በሆነ ዋላ አንዱ ነው። ሁለተኛ ደግሞ ምጣኔ ምንድነው ኢኮኖሚውስ ምን ያክል ያችኗ ብድር መክፈል ይችላል ወይ የሚለው ነው። አንደኛ የማርሸቃየሩ መንግስት ቶሎ ኤግዚት የማድረጉ ነውና አቁሞ ቀስ በቀስ ፌዝ ባይ ፌዝ የተወሰኑ ሴክተሮችን አሳልፎ ይመስጠት። አሳልፎ ከሰጠ በኋላ ደግሞ የዳኝነት ስራ መስራት ነበረበትና ያን ነገር ባለመደረጉ አሁን ከዚህ በላይ መንግስት ቢበደር የሚቀጥለው ሁኔታ ምን ይሆናል ነው። ኑሮና ቢዝነስ የመንግስት ኢንቨስትመንት መቀነስ ለኢኮኖሚው መቀዛቀዝ ድርሻ ይኖረዋል። ምንም ግልጽ ነገር ነው። ምክንያቱም ኢኮኖሚው ውስጥ ያለው ፉትፕሪንት የመንግስት ገንዘብ የመንግስት ፋይናንሻል እንቅስቃሴ ኢኮኖሚ ውስጥ ያለው ነገር ትልቅ ስለሆነ ማለት ነው ድርሻ ይኖረዋል። ግን ጠቅልሎ እዛው ጋር ማስቀመጡ ዋይዝ አፕሮች አይደለም። ሌሎች ኢሹዎች አሉ። አገር በቀጣይነትና በቋሚነት ያደገ እንዲቀጥል
ጠንካራ የግል ዘርፍ መፍጠር ያስፈልጋል። የግል ዘርፍ ሲባል ደግሞ በፖለቲካል ኦሪንቴሽን እና በተለያዩ መንገዶች የተፈጠረ የግል ዘርፍ ሳይሆን ገበያ የወለደው ገበያ ያሳደገው የግል ዘርፍ ማለት ነው። ተወዳድሮ ጡንቻው ከዓለም አቀፍ ገበያም ከሀገር ውስጥ ገበያም ተወዳድሮ ጡንቻውን ያፈረጠመ ፈርምስ ቢዝነስ ፈርምስ ማለት ነው የግል ዘርፍ ትክክለኛው የግል ዘርፍ። እና እነኛ ነገሮች አንፎርቹኔትሊ እኛ ሀገር ላይ በደንብ ኢንኩቤት አላደረጉም። አሉ የሚባሉት ራሳቸው አሁን 106 ሚሊዮን ህዝብ ባለበት ሀገር 1.4 ሚሊዮን ቢዝነሶች ናቸው ኦፊሻሊ ሬጂስተርድ ሆነው ያሉት ኢትዮጵያ ውስጥ። አብዛኛዎቹ እንደውም ትናንሽ ቢዝነሶች ናቸው። አዎ የጀርመን ብታይ ጀርመን እንግዲህ በአለም ደረጃ ጠንካራ የግል ዘርፍ ያላቸው አገሮች ውስጥ የሚሰለፍ ነው። የጀርመንን ብታይ 84 ሚሊዮን አካባቢ ያላቸው 23 24 ሚሊዮን ቢዝነሶች አሉ። በጣም ጠንካራ ቢዝነሶች ማለት ነው። የግል ዘርፍ መፈጠር አለበት። አሁን የትም ቦታ ይሁን በምንም አይነት ሼፕ ይሁን ምንም አይነት ቅርጽ ያለው የግል ዘርፍ ይሁን አሁን ግልጽ አድርገን ማስቀመጥ ያለብን ምንድነው? ጠንካራ የግል ዘርፍ መፍጠር ነው። ይሄ የግል ዘርፍ ደግሞ ዶሜስቲክ ፕሬዘንስ ይሄ የሀገር በቀሉ ባለሀብት በደንብ ተጠናክሮ ያለበት ማለት ነው። በውጭው ላይ ብቻ የተንጠለጠለ መሆን የለበትም። አገር በቀሉ ባለሀብት አቅም ላይ ኖሮ ይችላል፣ እውቀት ላይ ኖሮ ይችላል፣ ኤክስፖዠር ላይ ኖሮ ይችላል፣ ፋይናንስ ላይ ኖሮ ይችላል። ያንን እንዲኖር የማድረግ ኃላፊነት መውሰድ አለብን እንደ ሀገር የመጀመሪያ። ከዛ በኋላ ያንን ባላንስ የግሉ ዘርፍ ተጠናክሮ ድራይቨር ሲቱ ላይ መውጣት እስኪችል ድረስ ግን የመንግስት የነበረው ኢንቨስትመንት ክሪቲካል በሆነ ደረጃ እንዳይቀዛቀዝና ኢኮኖሚው በጣም እንዳይቀዛቀዝ መቀጠል ያለባቸው ነገሮች አሉ። እስከ መንገድ ሸኝቶ ነው መመለስ። ዝም ብሎ እዚህ ጋር ካቆምከው ክራክ ይፈጠራል። አዎ። እና እዛ አካባቢ አሁን ያለው ባላንሱ የት ጋር ነው? ኦፍ ኮርስ መቀነስ አለበት የመንግስት ኢንቨስትመንት። ከእዳውም አኳያ አሁን ባላ ከእዳውም አኳያ ከኢኮኖሚክ ዌይ ፎርዋርዱም አኳያ ከሁለቱም አኳያ የመንግስት ኢንቨስትመንት እየቀነሰ መሄድ አለበት። ግልጽ ነው ግን መቼ በምን አይነት ሬት እየቀነሰ መሄድ አለበት? የመንግስት ኢንቨስትመንት መቀዛቀዝ ተጠንቶ ገበያው በሚያረጋጋ መልኩ መንግስት ሊወጣ መሄድ አለበት። ሌላው ሶስተኛውና በጣም ወሳኝ ፖይንቱ ደግሞ መሰረታዊ በሚባል ደረጃ አሁን ገንዘብ በተለያየ መንገድ ወደ ኢኮኖሚ ውስጥ ፓምፕ ማድረግ አለ። የተለያዩ የማረጋጋት ስርዓቶችን ስልቶችንና ስራዎችን የመስራት ነገር አለ። የገበያ የማረጋጋት ስራ አለ። በሶስተኛ ደረጃ የመንግስት ደግሞ ፕራይቬታይዜሽን አሁን ኦሬዲ መንግስት እጅ ላይ አቴንሽን ሊሲቡ የሚችሉ በርካታ የሆኑ ኢኮኖሚክ ሴክተርስ አሉ፣ ኢኮኖሚክ ፈርምስ አሉ፣ ትልቅ አንከር የሚባሉ እንትኖች። ያንን እዛ ውስጥ በከፊልም ሆነ ሙሉ ለሙሉ የግል ዘርፉን ኢንጌጅ ለማድረግ ፍላጎት ማሳየቱ ትክክለኛ ቁርጠኝነት ነው፣ ታይምሊ ነው፣ ደግሞ ወሳኝም ነው። ነገር ግን the landing procedure እንዴት ነው መሬት የሚነካው ይሄ ጉዳይ እንዴት ነው የሚተገበረው የሚለው ነገር ቀድም ያልኩትን ባላንስ ማለት ነው። የሀገር በቀሉ ባለሀብትና የውጭ ባለሀብት የናሽናል ኢንትረስትም አለን እኮኛ። እነኛን ሁሉ ባላንስ አድርጎ የሚሄድበትን ነገር ትንሽ ዋጋ ላይ ያስከፍል ይችላል። እንዳሰብነው ወዲያው ኦቨርናይት ሽጠን የውጭ ምንዛሬ በከፍተኛ ደረጃ ማምጣት ሊከብደን ይችላል። ነገር ግን ያቺን ባላንስ ጠብቀን ትንሽ እያቀሰቱን ቢሆን ያቺን መንገድ መሄድ ያስፈልጋል። ስለዚህ ሶስቱ ነገሮች መሰረታዊ ናቸው። እስቲ አሁን ደግሞ ወደ መፍትሄው እንምጣ። እንግዲህ ምክንያቶቹን ማይተናልና ምን ቢደረግ ጥሩ ነው? እንግዲህ በመንግስት በኩል አንዳንድ የተያዙ እቅዶች አሉ። ከነዚህም አንዳንዶቹን ለመጥቀስ ያህል መንግስት መፍትሄ ያለው የውጭ ንግዱ ላይ አትኩሮ መስራት፣ የማምረቻና የንግዱ የማዕድን ዘርፍ ምርታማነትን ማሳደግ፣ የበጀት ብክነትን መቀነስ፣ የብድር መክፈያ ጊዜ ማራዘም፣ እንግዲህ ከአበዳሪዎች ጋር መደራደር እንደማለት ነው። አዳዲስ ፕሮጀክቶች ሲባል ትላልቅ ፕሮጀክቶች ይመስሉኛል። አዳዲስ ፕሮጀክቶች እንዳይጸድቁ ማድረግ ነው። እና ይህ ምን ያህል ያስኬዳል? ወይም ደግሞ በሌላ አገላለጽ በእናንተ በኩል መፍትሄ ነው የምትሉት ለወደፊቱ መደረግ አለበት ከዚህ የኢኮኖሚያዊ መቀዛቀዝ እንድንወጣ ምን መደረግ አለበት ትላላችሁ? እስቲ ያ ይሄ መሰረታዊ ስህተት ነው። ቀደም እንደተባለው የአፈጻጸሙ ሂደቱ እና ቀመሩ ምን መምሰል አለበት የሚለው ነው። አንድ ነገር
የተናገርነው አለ መንግስት ከንግዱ ቀስ በቀስ መውጣት አለበት ብለናል። አወጣጡ ነው ዲዛይን ማድረግ ያለብን የሚለው ነገር ላይ አንዱ ተስማምተናል። ስለዚህ አንዱ መፍትሄ መሆን ያለበት መንግስት እንዴት አድርጎ ነው ከዚ ሂውጅሊ ኢንቨስት ሲያደርግ ከነበረ በአንድ ሌሊት ሲቆም ሊያመጣ የሚችለው ሾክ ቀላል ሾክ አይደለም። ስለዚህ የመንግስት ያወጣት ዘዴ ጊዜ ምንድነው ይሄ በመሐከለኛ ጊዜ ነው በረጅም ጊዜ ነው የሚወጣ የሚሉት ነገሮች ከየትኞቹ ሴክተር በምን ያክል ፐርሰንት የሚሉት ነገሮች በትክክል ተሰርቶ መውጣት አለባቸው። ይሄ አንዱ ነው። ሌላው አሁን ያለው ሁኔታ በሀገር ደረጃ ያለው ሰላም እና መረጋጋት መንግስት ብቻ ሳይሆን የሚመለከተው አካል የፖለቲካ ፓርቲዎችም የተለየ ኢንትረስት ያላቸውም ሰዎች ሁሉ ተረባርቦ መስተካከል መቻል አለበት። ሰላም እና መረጋጋት የሌለበት ሀገር ላይ የትኛውም ፕራይቬት ሴክተር መለምለም አይችልም። ሀገር በቀልም ይሁን የውጭ ሀገር። ስለዚህ ይሄ ነገር አትሊስት አሁን ባለንበት ሁኔታ ላይ ትልቅ አቴንሽን የሚስብ መሆን መቻል አለበት ነው። ሌላው የሚለው ግብርና በስም ደረጃ እንጂ በተግባር ደረጃ ላይ ያለው የመንግስት ትኩረት በጣም አነስተኛ አልዘመነም። አንደኛ አልዘመነም። በግብርና ላይ ኢንቨስት የሚደረገው ነገር የሚያመጣው አሁን ሁላችንም የምንኖረው ኑሮ እቺ ኢትዮጵያን የገነባት ግብርናው ነው። እዚህ ቸገር ጄኔሬት የተደረጉት ሁሉ ካፒታሎች በቀጥታም በተዛዋሪም ከግብርና የመነጩ ሁሌ ነው የምናነሳው። በዚህ የግብርና ምርታማነት በቀላሉ ልታገኘው የምትችል በቀላሉ የሰው ኃይል ልታሰማራበት የምትችል ነው እና አሁን ሁሉ ጊዜ የምናገረው አለ አሁን ኢትዮጵያ ሊለማ የሚችል 50 ሚሊዮን ሄክታር መሬት አለ 20% ብቻ ነው የለማው። ስለዚህ የፋይናንሻል ሴክተሮቻችንን ሄደን ስንመለከተው ለገበሬ 2 ሄክታር 5 ሄክታር ለሚያርስ ሰው ብድር የሚሰጥ የለም። ባንኮቹም ብትወስዳቸው ትርፍ ኦሪየንትድ ናቸው አይደለም። 2-3 ገበሬ የአየር ንብረት ለውጥ ባለበት ሀገር ላይ የመሬት የመሬት ፖሊሲው ኢሹ በሆነበት ላይ ኮንፊደንት ነው የማበደር። ሁለተኛ ደግሞ ከመመለሱ መንጻር እንትን ይሉታል ያለው የልማት ባንክ ነው። የልማት ባንክ ራሱ ለማን እንደሚያበድር ለየትኞቹ እንደሚያበድር የታወቀ ነው። ስለዚህ ሚድል ኢንካም የሆኑት በግብርና ላይ ተሰማሩት ያ ሁሉ አንድ ባንክ ድናቸው ፋይናንሻል ሰፖርት ናቸው። ባለሀብትን ከመፍጠር አንፃር ትልልቅ ባለሀብቶችን መፍጠር አይደለም ለእንደ ኢትዮጵያ አይነቱም ያስፈልገው ትናንሽ ብዙ ባለሀብቶችን ማሲቭ የሆነ ግን ሚዲየም የሆኑ ባለሀብቶች ያስፈልጉናል። የዛን ጊዜ ነው የገበያው ጨዋታ በተወሰነ መጠን ፌር ጨዋታ መካሄድ የሚችለው ማለት ነው። ኑሮና ቢዝነስ በሰፊ ነገር ነው እንደ መፍትሄ ሊነሳ የሚችለው በጣም ብዙ ነገር ነው። ግን 3 ነገሮች ላይ ብቻ ድዌል ለማድረግ ልሞክር። ምናልባት ምን ያህል ግዞስት ያደርገዋል የሚለውን ባላውቅም የመጀመሪያው መፈልፈል አለባቸው። ቢዝነስ ፋርምስ በጣም መብዛት አለባቸው። የግሉ ዘርፍ ከግሉ ዘርፍ እድገት ጋር አገናኝተን ማየት ያለብን አሁን ካለ በላይ መሄድ አለባቸው። 10 20 30 40 50 ጥፍ በጣም ቁጥሩ መጨመር አለበት በየሴክተሩ። አሁን ዝርዝር ዳታ ማንሳት ይቻላል። በቴክስታይል ሴክተር ውስጥ ክሪቲካል ማስ ለመፍጠር ክሪቲካል ማስ የሚባለው ምንድነው? ኢንዱስትሪው ወደ ኢኮኖሚ ኦፍ ስኬል ገብቶ በጣም ብዙ በሚያመርትበት ጊዜ ዋጋ ቀንሶ በአለም ገበያ ላይ ተወዳዳሪ የሚሆንበትን ሌቭል ለመፍጠር ማለት ነው። በዛ ደረጃ ባልክ ፕሮዳክሽን ነው የኛ ስትራቴጂ መከተል ያለብን። ሌዘር ጋር ስትሄድ፣ አግሮ ፕሮሰሲንግ ጋር ስትሄድ፣ እንደዚህ በየቦታው ስትሄድ የነምበር ኦፍ firms business firms the formal sector በጣም ቀጭን ነው። እሱ ነገር by hook or crook radically ይሄ shape መቀየር አለበት። መስማማት ያለብን ነገር ምንድነው? ወደፊት private sector ጠንካራ private sector እንዲኖር ካላረግን መቀጠል አንችልም የሚለው ላይ መስማማት አለብን። እንዴት የሚለው ሁለተኛው እንጣት አለበት። ምክንያቱም ብዙ የተበለሻሹ ነገሮች ስላሉ ማለት ነው። የመጀመሪያው point እሱ ነው። ሌላው ይሄንን ማሲቭ የሆነ ነገር ይዘን ስንንቀሳቀስ ትኩረት ማያዝ አለብን። አሁን የኛ ኢኮኖሚ በጣም በፍጥነት እያደገ ያለ ሚድል ኢንካም ያለው መሐከለኛ ገቢ ያለው ሶሳይቲ እየተፈጠረ ነው። ሰስቴን ያደረገ ቋሚ ገቢ ባይሆንም ማለት ነው። ይሄ በቀጥታ ኢምፕሎይመንት ጋር ይወስደናል። የሥራ ፈጠራችን ጠንካራ
ኢምፕሎይመንት የሚባሉት አንዳንዶቹ ቴምፖራሪ ናቸው። እነሱን ነገሮች ሁሉ አድሬስ የሚያደርግ ላይት ኢንዱስትሪስ ኢንዱስትሪያላይዜሽን ብዙ አይነት ነገሮች ሜንሽን ማድረግ ይቻላል። ነገር ግን አሁን ከቴክኖሎጂውም ከተፋታና ሌበር ኢንቴንሲቭ ብለ ከቀረ ማዘልቀው የቴክኖሎጂ ኮምፒተንስ አለ ዓለም ገበያ ላይ በእጅ ብቻ ሰርተን ማደርሰው ቴክኖሎጂንም ያለህን የሰው ኃይል somehow አኮሞዴት የሚያደርግልህ የላይት ኢንዱስትሪ ካተጎሪ አለ። ይሄ መካከለኛ ኢንዱስትሪ የሚባሉት ማለት ነው። በሶስተኛ ደረጃ የመንግስትና የግሉ ዘርፍ ጥምረቶች እዚህ ሀገር ላይ ተአምር መፍጠር ይችላሉ። አሁን ጥሩ ነው የመንግስት የነበረው ኤክስፒሪየንስ በጣም ብዙ ውስጡ ስንገባ በርካታ ኢምፒዩሪቲስ ልናወጣ እንችላለን። ነገር ግን as a whole GDP-ውን ወደ ዴቨሎፕመንት ምን ያህል አደገ የሚለው እንዳለ ሆኖ GDP-ውን ሲያሳድግ የቆየ እንቅስቃሴ አድርጓል መንግስት። አሁን መንግስት እጅ ያሉ አንዳንድ ኤክስፒሪየንሶችን ከፕራይቬቱ አንተርፕሪነራል የሆነ ኔቸር ደም ውስጥ ነው ያለው። ፕራይቬት ሴክተር ኮምፒቲቭነስ ጎ ፕሮዳክቲቪቲ ኮምፒቲቭነስ ደም ውስጥ ነው ያለው። ከዛ ጋር ያያገናኝ የምትሄድበት የፐብሊክ ፕራይቬት ፓርትነርሺፕ አሁን ሞክረናል ጀምረናል። የተጀመሩ ነገሮች አሉ። በህግ ደረጃ በብዙ አመት ጭቅጭቃ የተጀመረ ፒፒፒ አዋጅ ወጥቷል። እዛ ቦታ ላይ አሁን ሜንስትሪም የማድረግ ነው እሱ። ይሄ በዚህ መንገድ የምንኮተኩተው የግሉ ዘርፍ በፕሮፐርሊ ተደራጅቶ ፓርትነር እንዲሆን ማድረግ ያስፈልጋል። አሁን የቻምበር ሲስተም ኢትዮጵያ ውስጥ የዛሬ 15 16 አመት በወጣ አዋጅ ዝም ብሎ የተንገላወደ ነው ያለው። ብዙ ቀዳዳዎች አሉት፣ ብዙ መጠናከር ያለባቸው ነገሮች አሉ። አዋጁ መቀየር አለበት ብለን ከመንግስት ኃላፊዎች ጋር ከተስማሙ በርካታ አመታት ሆኖታል። ግን አቴንሽን ተሰጥቶ አክሽን የተወሰደ ነገር የለም። መደራጀት አለበት። አደረጃጀቱ ደግሞ የልማት አጋር ሆኖ እንዲቆም ያደርጋል። ቻሌንጅ መደረግም ካለበት ይደረግ መንግስት ጥሩ ነው። ለመልካም ስኮሆነ ድረስ እነኚህ አራት ነገሮች ላይ ፎከስ ብናረግ ሰፊ ነገሮች ናቸው። ግን የግሉን ዘርፍ እድገት የግሉን ዘርፍ የመሪነት ሚና የማረጋጋት ነገሩን ያመጣልናል ብያስ። ሁሌ በተገናኘን ቁጥር የሚያነሱት ይሄን ነው። እንግዲህ የግል ዘርፍ እንዲመራ ለነገሩ የግል ዘርፍ ወኪል መሆኔ ብቻ ሳይሆን ዝም ብዬ ሳስበው የዚህን ሀገር የነገ ኢኮኖሚ ሳስበው የሌሎችም ሀገሮች ሳይ እንዞራለን፣ በተለያየ ቦታ ይዞርና ያለን በዚህ መንገድ ካልሆነ ተስፋ የለንም። ትክክል ነው። የየማን የትኛውም ሀገር ምጣኔ ሀብት እድገት ሊሆን የሚችለው ፕራይቬት ሴክተር ብቻ ነው። ገብረሰናይ ድርጅት ላይፍ ሴቪንግ መንግስት ጋር የመቆም ነው። መንግስት የተወሰነ አመታት ኖረን ማድረግ የሚችለው በዘላቂነት ግን መሆን የሚችለው ነጋዴው ነው። ነጋዴ ባልበዛበት ሀገር ዘላቂ ምጣኔ ሀብት እድገት አመጣለሁ ብሎ ማሰብ አይቻልም። ሰፊ ጊዜ በኖረና በቀጠልንበት የውይይት በጣም ጥሩ ነው። ግን ሌላ ጊዜ ደግሞ እንገናኛለን። ሰዓታችን በዚህ አብቅተዋል ለዛሬ። እንግዲህ ተመልካቾቻችን የኢትዮጵያ ኢኮኖሚያዊ እንቅስቃሴ በሚመለከት ያዘጋጀንላችሁ ፕሮግራም ይሄን ይመስል ነበር። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ሰንብቱ።